ሰላም እንዴት ናችሁ? ይህ ዞላቲቭ ነው። ሰላም ሰላም ጤና ይስጥልኝ ውድና የተከበራችሁ የዞላቲቭ ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላም ሁኑልኝ። ይህ ዞላቲቭ ነው። ማህበራዊ፣ መንፈሳዊ፣ መዝናኛና የተለያዩ ረሰ ጉዳይ አንስተን የምንወያይበት የምንማርበት ፕሮግራም ነው። ለቻናላችን አዲስ የሆናችሁ ቻናላችን ሰብስክራይብ፣ ሼር፣ ላይክ፣ ኮሜንት በማድረግ ቤተሰብ መሆን እንዳይረሱ ስንል በትህትና ነው። Check it out.